ሰላም በያላችሁበት ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። በተቀበልነው አዲስ ዓመት ሀገራችን ሰላም እንድትሆን መትጋት ይኖርብናል ሲሉ የሃይማኖት አባቶች ተናገሩ። የእምነት አባቶቹ አዲስ ዓመት ሀገራዊ አንድነትና ሰላም የሚመጣበት እንዲሆንም ተመኝተዋል። ኤልሳ ጉዑሽ መልእክቱን ተከታትለዋለች። የ2016 ዓመተ ምህረት እንደ ሀገር በርካታ ግጭቶች የተስተናገዱበት ሆኖ አልፏል። አሁን የተቀበልነው 2017 ዓመተ ምህረት ደግሞ ያጋጠሙን ችግሮች የምንፈታበት፣ ሀገራዊ አንድነትን የምንፈጥርበት እንዲሆን እንመኛለን ብለዋል የሃይማኖት አባቶች። የሃይማኖት አባቶቹ ሁሉም እምነቶች የሚያስተምሩትን የሰላም አስተምሮ መስማት ብቻ ሳይሆን መተግበር ያስፈልጋል ሲሉ ተናግረዋል። የሰላም ዘመን እንዲሆንልን የነቢያትን ምክር እንስማ፣ ትንቢታቸውን እንመርምር፣ ራእያቸውን እናስተውል፣ ነግተንም እንጠብቅ። ጉዳዩ የሚመጣውን አዲስ ዓመት በቁጥር የማስላት አይደለም። ጉዳዩ አምላክንና በእርሱ የተፈጠረውን የሰው ልጅ የማፍቀርና የማክበር ጉዳይ ነው። ጉዳዩ ለፍትህ የመቆም ለድሃ የማሰብና የመስራትም ጉዳይ ነው። ፍጥረታትን በማደስ ሕይወትን የማስቀጠል ስልጣን በዋናነት የእግዚአብሔር ብቻ መሆኑን ለጥያቄ የሚቀርብ አይደለም። ይሁን እንጂ ሰውም ስነ ፍጥረትን በማደስና በማጎስቆል ረገድ ያለው ሚና ቀላል አይደለም። ይህም ሰው በምድር ላይ እንዲሰለጥን ወይም ፍጥረትን እንዲገዛ እና እንዲመራ በፈጣሪ ከተሰጠው ስልጣን የሚመነጭ ነው። ዛሬም ዓለማችን በመታደስ ያይደለ በማርጀት ላይ የምትገኘው ከሰዎች ድርጊት የተነሳ እንደሆነ እንገነዘባለን። አንዳንዶች በበሽታም ሊሆን ይችላል፣ አንዳንዶች በጦርነት ሊሆን ይችላል፣ አንዳንዶች በተለያየ ነገር፣ አንዳንዶች በህመም፣ አንዳንዶች ደግሞ በእድሜ ሊሆን ይችላል። ስለዚህ እኛችን ያገኘናት እግዚአብሔር ለምንድን ነው የሰጠን ይህ እድሜ? ለምንድን ነው እድሜ የጨመረልን? ከእናታቸው ማህፀን የተጨነገፉ ኳለኩ እንደተወለዱ ደግሞ የሞቱ ሰዎች ኳለኩ በአራት ዓመት በሰባት ዓመት የሞቱ አሉ። እኛ ለምንድን ነው እግዚአብሔር እድሜ የጨመረልን ከተባለ በፍቅር በሰላም እንድንኖር ባለፈ ትድርክት የፈጠርነውን ተቃርኖ ወደ ጎን በመተው ለሰላም መትከት ያስፈልጋልም ይላሉ የሃይማኖት አባቶቹ። እውነተኛ እርቅን በማድረግ ነጋችን ብሩህ ይሆን ዘንድ ሰላማችንን ለመጠበቅ እንትጋ። ከእንግዲህ በኋላ በማንም ላይ ጉዳት እንዳይደርስና የህዝቦች መተማመን እንዳይሸረሸር አንድነት ከሚጎዱ አሉታዊ እንቅስቃሴዎች መራቅ ያስፈልጋል። በስራችን ተደስተን አምላክን አመስግነን አብረውን ለሚሰሩት ወንድሞቻችንና እህቶቻችን መልካሙን እንመኝ ይሆን? እግዚአብሔርን እናወድስ ይሆን? ተክተው እንዲሰሩ ለህዝባቸው ቁም ነገር እንዲያከናውኑ በሐሳብና በተግባር እንደግፋቸው ይሆን? የአዲሱ ዓመት በዓል የእግዚአብሔር መንግሥት በዓል ነው። በአዲሱ ዓመት ለመስቀልና ለትንሣኤ ቦታ መስጠት ማለት ለመለወጥ መዘጋጀትና መፍቀድ ማለት ነው። 2017 አዲስ ዓመት ችግሮቻችንን የምንቀርፍበት፣ ለሀገራዊ አንድነት የምንተጋበት ሊሆን ይገባል የሚሉት የሃይማኖት አባቶቹ የሁሉም እምነት መሰረት ፍቅርና አንድነት መሆኑን አስረድተዋል። ፍቅር እግዚአብሔር ናት። እግዚአብሔርን ማፍቀር መፍራት ማለት ነው። እቺ ደግሞ አንዲት ገመድ አይደለች። እቺ ገመድ ምንድናት? ፍቅረ ቢጽ ይባላል በግዕዝ። ፍቅረ ቢጽ ማለት ወንድምህን መውደድ ማለት ነው። ወንድምህን ከወደድከው ትሰርቀዋለህ እንዴ? አትሰርቀውም። ወንድምህን ከወደድከው አትገለውም። ስለዚህ በፍቅር ይህን አዲስ ዓመት በአዲስ ትልም በአዲስ ህይወት መቀጠል አለብን ነው። የጋራ ሀገራችንን ሰላም በማስፈን ከእድገት ወደ እድገት ለመሸጋገር የምንችልበት ዓመት ሰጥቶናል። ስለዚህም ከምንጊዜው የሚበልጥ በሁሉም አቅጣጫ አመርቂ ውጤት ለማስመዝገብና የፍሬውም ተጠቃሚ ለመሆን እግዚአብሔር በእድሜያችን ላይ የጨመረልንን ዓመት በአግባቡ የመጠቀሙ ኃላፊነት የኛ የሁላችን ይሆናል።
ለዚህም የመጀመሪያው ተግባር የህዝባችንን አንድነት ባስተማማኝ አለትን ላይ ማቆምና ዘላቂ ሰላም ማስፈን ሊሆን ይገባል። አዲሱ አመት የሰላምና ኢትዮጵያዊ አብሮነት የሚጎለብትበት ዘመን እንዲሆን ሁሉም ዜጋ በትብብር ሊሰራ ይገባል አሉ። ሐሳባቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የአዲስ አበባ ከተማ ነዋሪዎች ለሀገራችን መጻኢ ዕድል ያሁኑ ትውልድ አስተዋጽኦ ወሳኝ መሆኑን በመረዳት በትብብር መስራት ይገባልን ብለዋል። ዘጋቢያችን አየለ መስፍን የከተማዋ ነዋሪዎችን አስተያየት አሰባስቧቸዋል፣ እንደሚከተለው ይቀርባል። አባይ ወዲያ ማዶ ዘመድ አለኝ ማለት ዋይ ብሎ መቅረት ነው፣ ውሃ የሞላለት ይላል የአገሬው ሰው። ብርሃናማውና በጋማው ወራት አልፎ ነጎድጓዳማውና ጨለማው የክረምት ወራት ተተክቶ ክረምቱም ሊሻገር እነሆ ቀናት ይቀሩታል። ኢትዮጵያን በባህላቸው በክረምት ወራት ዘመድ ከዘመድ የማይጠያየቅበትና ከአንድ ቦታ ወደ ሌላ ቦታ የማይንቀሳቀስበት ወቅት ነው ወርሃ ክረምት። 2017 የሰላም የመቻቻልና የአብሮነት ዘመን እንዲሆን ኢትዮጵያን ምን አቅዳቸዋል፣ ምን አስባቸዋል የሚለውን የአማራ ሚዲያ ኮርፖሬሽን በተለያዩ የአዲስ አበባ ከተማ አካባቢዎች በመንቀሳቀስ የነዋሪዎቹን አስተያየት እንደሚከተለው አጠናቅሯል። 2016 መልካም ዘመን ነበር ማለት ይችላል። አንዳንድ ችግሮች ቢኖርም የሰላም ጦት ማለት ያው በተወሰኑ ሰዎች ሰላም የማይፈልጉ ሰዎች መንገድ መዘጋት፣ ሰዎቹ መንገላታት ነበሩ። ነገር ግን አብዛኛው ማህበረሰብ የሰላም ወዳጅ ነውና ያንን በመቀበል ያው ከፍተኛ የሆነ ችግር ውስጥ ከመንገባበት ወደ መልካም እንዲሆን አድርጓል ማህበረሰቡ። 2017-16 በጥሩ ሁኔታ ያለፈው ኮንደር ልማት በተመለከተ ከቦታ ቦታ ስንንቀሳቀስ እያየናቸው ያሉት የሀገራዊ ለውጥና እርገቶች አስፈላጊም ናቸው፣ ጥሩ ናቸው። ግን እንዴት ነው ለውጣችን ተቀብለን ልማታችን ገንብተን ወደ መጪው ትውልድ ማስተላለፍ የምንችለው? ይህን ነገር ታሳቢ አድርገን የምንፈልግበትን ዲፕሎማሲ ፈጥረን አንድነታችን እንድንገነባ ይታሰብበት እላለሁ። ዘመን ሲቀየር የሰው ልጅ አስተሳሰብና አመለካከት እንዲሁም የመቻቻልና የመተሳሰብ እሴት አብሮ ሊገነባ እንደሚገባ የከተማ ነዋሪዎች አንስተውልናል። ልጆቻችን ተወልደው አድገው በጥሩ ሁኔታ ብሩህ ተስፋ ይዘው እንዲያድጉ፣ ህዝባችንም በሰላም በደስታ ይሄ አሁን የተፈጠረው አንዳንድ መለስተኛ የሆኑ ቅራኔዎች ተፈተው ሀገራችን በሰላም ለሌሎች አገሮች አርአያ ሆና አሁንም አርአያ ነች፣ በሰላም በጥሩ ሁኔታ ከፍታውን ጠብቃ እንድትሄድ ከፍተኛ ምኞት አለኝ። በሀገራችን ላይ የተከሰቱትን የመልካም አስተዳደር፣ የልማት እንዲሁም ደግሞ የጸጥታ የተለያዩ ነገሮችን ተቀርፎ ሁላችንም በሰላም በፍቅርና በወንድማማችና በእህትማማችነት ወደ ተሻለች ኢትዮጵያ የምንሄድበትን ዓመት እንዲሆናል ብዬ አስባለሁ። አዲሱ ዓመት የልማት የመተሳሰብና ኢትዮጵያዊ አብሮነት የሚገነባበት እንዲሆን ሁሉም ዜጋ የራሱ ሚና ሊወጣ እንደሚገባም የከተማ ነዋሪዎች አንስተዋል። መቻቻል ያስፈልጋል። ይቺ ሀገር በጣም ሰፊ ነች፣ በጣም ውብ ነች። እንኳን ለራሷ ቀርቶ ለሌላም ለአፍሪካ መትረፍ የምትችል ያልተነካ ሀብት ያላት ሀገር ነች። ይቺን ሀገር በጋራ ተቋድሰን ማሳለፍ እንጂ ይሄ የእርስ በርስ መናቆር አሳፋሪ ነው። ኢትዮጵያን በከፍታው ከፍተኛ ከፍታ ላይ ደርሳ ለማየት በ2017 የሁላችን ምኞት እንዲሆን ነው የምንፈልገው። ለሁላችንም መልካም ዘመን እንዲሆንልን፣ የደስታ ዘመን እንዲሆንልን በቅንነት ሁላችንም የምናመልከው አምላክ አለ። አምላካችን ደግሞ በሁላችንም ውስጥ መልካም ሆነን እንድንኖር ነው የፈጠረን። መልካም ሆነን እንድንተሳሰብ፣ የቸገረውን እንድንጠይቅ፣ የተራበውን እንድናጎርስ፣ የተቸገረውን ደግሞ እንድንረዳ ነው። የአብሮነት ስሜት ትልቁን ድርሻ ሊወጣልን የሚችል ስለሆነ እሱን ነው እኔ የምጠብቀው በቀጣይ ዓመት ማለት ነው። በሀገር አብሮነትና መቻቻል ውስጥ አንድነትና መተሳሰብ ጎልቶ ሊታይ እንደሚገባ ያነሱት ነዋሪዎቹ መጪው ዘመን የአብሮነት የመተሳሰብና የስኬት ዘመን እንዲሆን ሁሉም የድርሻውን ሊወጣ ይገባል ሲሉም ጠይቀዋል። አበባ የሆን ባልንጀሮቼ ያለፈውን በመሙላት በአስተሳሰብና በሰብአዊ ልዕልና በመታደስ ለአዲሱ ዓመት ራስን ማዘጋጀት እንደሚገባ የሃይማኖት አባት ተናገሩ። አዲስ ዓመትን በአዲስ ተስፋ በመቀበል በሕይወታችን ላይ ለውጥ የሚያመጡ ስራዎችን መስራት ያስፈልጋልን ብለዋል። ብርቱካን ማሞ ዝርዝር አላት።
የደፈረሰው ወንዝ የሚጠራበት ነጎድጓዳማውና ጨለማው ሰማይ የሚፈካበት መስኩ በአደይ አበባ የሚያሸበርቅበት እንቦሶች በመስኩ ላይ በደስታ የሚፈነጥቁበት ነው የኢትዮጵያ አዲስ ዓመት። አዲስ ዓመት የአዲስ ጅማሮ ማብሰሪያ፣ የአዲስ ህይወት መጀመሪያ በመሆኑ አዲስ ተስፋን የምንሰንቅበት፣ አዳዲስ የህይወት መንገዶችን የምንጀምርበት ነው ይላሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ የጠዋሴ ቅዱስ እግዚአብሔር አብና መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያናት የስብከተ ወንጌል ክፍል ተጠሪና በአኮፋዳ ማይክሮፋይናንስ የሰው ሀብት መምሪያ ተጠሪ ሆኖት ቀሲስ ሽፈራው አስራት። በየጊዜው አመታት ሲያልፉ አመት ሲመጣ አዲሱን አመት ከህፃናት እስከ አዋቂ እንኳን የሰው ልጆች አዋፋትና እንስሳት ሳይቀሩ አዲስ ነገር ይጠብቃሉ። አዲስ ነገር የሚጠበቅ መልካም ነገር ማለት ነው። ለሰው ልጆች የሚጠብቁት ተስፋ ይባላል። ያ ተስፋ ነገ በእጃቸው ላይ ወይም ደግሞ በህይወታቸው ላይ ወይም ደግሞ በቤታቸው በረከት ሆኖ የሚገባ መልካም ነገር ማለት ነው እና በዚያ ልክ አዲሱን አመት ይናፍቁታል። አዲሱ አመት ትላንትና በባለፈው አመት የጎደላቸው የሚሞላበት፣ ያዘኑበት የሚወገድበት፣ በቀቢጸ ተስፋ የነበሩ የቀቢጸ ተስፋቸው ርቆ በተስፋ ልምላሜ የሚገኙበት፣ ትልቅ አቅምና ጉልበት በውስጣቸው የሚታደሉበት ስለሆነ ያንን ተስፋ ይጠብቁታል። አመት በራሱ አዲስ አይሆንም፣ የተለመዱት እለታትና ወራት ናቸው። ነገር ግን የምናደርጋቸው በጎ፣ ለሰዎች የሚጠቅሙ፣ ለራሳችን የሚበጁ ነገሮች ለመታደሳችን፣ አዲስ አመትን በአዲስ መንፈስ ለመቀበላችን ማሳያ ይደረጋልን ብለዋል ቀሲስ ሽፈራው አስራት። በአሮጌው አመት የጎደፈውና ያደፈው ማንነቴ ምንድን ነው የሚለውን በመጀመሪያ መለየት ነው። ስነ ልቦና የሚነግረን የሚያጠናውም ይህንን ነው። ያለፈውን ዓለም ወይም ደግሞ አመት ከተቃወምኩት የተቃወምኩበት ምክንያት የማይጠቅም ማንነት አሳልፍ ያለው ማለት ነው። ያ የማይጠቅመው ማንነቴን ለማሳለፍ አዲሱን አመት ስቀበል ትላንትናን ክፉውን ተችቼ መልካሙን ተሸክሜ ተቀብዬ አንግቤ የጎደለውን ለመሙላት ራስን ማዘጋጀት ነው። ስለዚህ መታደስ ሲባል በአስተሳሰብ መታደስ ነው፣ በሰብአዊ ልዕልና መታደስ ነው፣ በፍቅር መታደስ ነው። የእኔ ከሚል ኢንዲቪጁዋል ከሆነ ግላዊ የሆነ ጠባይ እኔ ለእኔ የሚሉ እሳቤዎችን አስወግዶ እኛና ለእኛ በሚል እሳቤ ራስን ማዘጋጀት መታደስ ነው። አዲስ አመትን በአዲስ ተስፋ ለመቀበል በህይወታችን ላይ የሚያስፈልጉንን ብቻ መምረጥ ይገባል። ይህ ምርጫ ስኬታማ ህይወትን፣ ለሀገርና ለወገን የመትረፍን እድል ይዞልን ይመጣል ሲሉም ጠቁመዋል ቀሲስ ሽፈራው። ትውልዱ ሚዲያዎችን እያየ መምረጥ ያቃተው ትውልድ ያለው በዚህ ምድር ላይ። ስለዚህ ያያቸውን ሺዎችን መሸከም ሳይሆን ካያቸው ሺዎች ውስጥ የተመረጡትን ሁለትና ሶስት ዋና ጉዳዮችን የሚጠቅሙትን የሚፈልጋቸውን ሳይሆን የሚያስፈልጉትን የመምረጥ አቅም ላይ መድረስ አለበት። የመጀመሪያው ጉዳይ ከዚህ ይጀምራል። የስነ ልቦና ዝግጅት ከመምረጥ አቅም ይጀምራል። በመጽሐፍ ሁሉ ተፈቅዶልኛል፣ ሁሉ ግን የሚረባኝ የሚያነጻኝም አይደለም አለ። ሁሉ ተፈቅዷል ሲል የተሰጠውን ነጻነት ነው። ሁሉ አይጠቅመኝም ማለት የሚያፈርስ ነገር አለ ማለት ነው። የመልካም አዲስ አመት ምኞታቸውንም ገልጸዋል። ምድር ከክረምቱ ዝናብ፣ ሰማዩም ከጠቆረው ደመና የሚላቀቁበት የመስከረም ወር በኢትዮጵያ ከወቅቶች ሁሉ ልቆ የተፈጥሮ ጸጋ የተገለጠበት ነው። አደይ አበባን ጨምሮ ጋራውና ሸንተረሩ በማራኪ እጽዋቶችና አበቦች በሚሸፈኑበት በዚህ ወቅት ተፈጥሯዊ ጸጋዎቻችንን የበለጠ የምንሸጥበትና የምናስተዋውቅበት እንደሆነ ከባልደረባችን ደጀኔ በቀለ ጋር ቆይታ ያደረጉት የደብረ ብርሃን ዩኒቨርሲቲ የእጽዋት ተመራማሪ ገልጸዋል። እንከታተላቸው። ኢትዮጵያ ተፈጥሮ የቸራት ውበቷ ከሁሉም የመሬት አቀማመጥ አይነት ስብጥሯ የሚመነጭ ሲሆን በእነዚህ የስነ ምህዳር አይነቶችም እምቅ የተፈጥሮ ሀብቶችን እንድትይዝ አድርጓታል። በዚህም የተነሳ በምስራቅ አፍሪካ ቀጠና በተፈጥሮ ሀብት ስብጥር የመጀመሪያ ከሚባሉት ሀገራት መካከል ትመደባለች። ዘመን ዑደቱን ጠብቆ ሲሄድ ክረምቱም አልፎ መስከረም ሲጠባ ሀገሪቱ ይበልጥ ትዋባለች። በተፈጥሮ ህብረ ቀለማት ትደምቃለች፣ መልካም መዓዛዋንም ትለግሳለች። በደብረ ብርሃን ዩኒቨርሲቲ የእጽዋት ተመራማሪና መምህሩ ቀሲስ ዶክተር አብዩ ጥራሁን እንደሚሉት ታዲያ መስከረም ምድር አረንጓዴ ለብሶ አበቦች የሚፈኩበት በመሆኑ የመልክዓ ምድር ውበት ይበልጥ ይገለጻል። አረንጓዴ የነበረው
ፈካ ወደ ማለት ይሆንና የአዲስ አመትን የሚያበስር እጅግ በጣም ብዙ የጽዋት ዝርያዎች አሉን። እነዚህ ሁሉ ዘመናቸውን የሚያነቃቃቸው ውስጥ ስሜት ስላለ ክረምቱ ማለፉን ፀሐይ የመጣ ሙቀት የመጣ ብርሃን የመጣ መሆኑን የሚያመላክስት የውስጥ ግፊት አላቸው ያንዳንዱ ጽዋት። ያ የውስጥ ግፊታቸው በተፈጥሮ በሳይንሳዊ አጠራር ባዮሎጂካል ክሎክ ይባላል። ያ እንደ አላርም ሆኖ ከእንቅልፍ ያነቃቸውና አካባቢውን ያለብሱታል። የክረምት ወቅት የጨለማ ዘመን ምልክት ተደርጎ የሚወሰድ ቢሆንም ምድር በልምላሜ እንድታሸበርቅም መሰረት እንደሆነ እርግጥ ነው። ከጨለማ ወደ ብርሃን የመሸጋገር አዲስ የተስፋ ምልክት፣ የፍሬና የበረከት ምልክት በሆነችው መስከረም ምድር በህብረ ቀለማት ስትደምቅ የሰው ልጆችም መንፈሳቸው ይታደሳል፣ እንስሳትም ሆኑ ነፍሳት ስሜታቸው ይነቃቃል። ክረምት አልፎ መስከረም ሲመጣ የትኛውም እንስሳ የትኛውም እጽዋት ፈታ የሚልበት ነው። ውስጡ ስሜቱ የሚላላበትና ራሱን የሚያዝናናበት ዘመን ስለሆነ አብዛኞቹን እንስሳትም ካያቸው እጽዋትም ካያቸው ፈክተው አካባቢውን እጅግ በጣም ውበት የተላበሰ እንዲሆን ያደርጋሉ። እንዲያውም አባቶቻችን ሀገራችን በተለይ ወደ ቆላማው አካባቢ በጋ ላይ ተስፋ አስቆራጭ ነው። እጽዋቶቹ ቅጠሎቻቸውን አርግፈው የሞቱ መስለው ይኖራሉ። መስከረም ላይ ደግሞ በተቃራኒው እጅግ በጣም ውበት ለብሶ ነው የሚታይ ጋራው። ከርቀት ስታየው ውጣ ውጣ ይልህም ከዚህ አካባቢ። እንዲያ ስለሆነ እንደ ሀገር የሚሸጥ ከሆነ በመስከረም ነው የሚሸጥ ይላሉ አባቶች። እጽዋት እንደ የእድሜ ዑደታቸው ራሳቸውን ለመተካት ይዘጋጃሉ። የአጭር ጊዜ የእድሜ ዘመን ያላቸው እንደ አረምነት ባህሪ ያላቸው እጽዋት ብዙውን ጊዜ ክረምትን ጠብቀው ይበቅላሉ። ከነሐሴ መጨረሻ በኋላ ራሳቸውን መተካትና ማለፍ ስላለባቸው አፍርተው ዘራቸው ይረግፋል። ዘራቸውም ትንንሽ በመሆኑ በመሬት ውስጥ ተደብቀው ይቆዩና አመትን ጠብቀው ይበቅላሉ። ከነዚህ መካከልም አደይ አበባ አንዷ ነች። በዓለም ላይ እስከ 300 የሚደርሱ የአደይ አበባ ዝርያዎች አሉ። በኢትዮጵያ ደግሞ ከሀያ በላይ የሚሆኑት ይገኛሉ። ከሀያዎቹ መካከል ሶስቱ ኢትዮጵያ ውስጥ የሚገኙ ሲሆን ሁለቱ ደግሞ በኬንያና በሱዳን አዋሳኝ አካባቢዎች ይገኛሉ። አንዷ ግን በየትኛውም ዓለም የሌለች ነገር ግን ኢትዮጵያ ውስጥ ብቻ የምትገኝ ብርቅዬ አበባ ነች። በተለይች ብርቅዬ የሆነችው መብቀል የምትችለው ከሁለት ሺህ ሜትርስ አባብ ሲለበል ይሄ ከባህር ጠለል በላይ የምንለው ከሁለት ሺህ እስከ 3600 በጣም ምቹ የሆነ ቦታ ሆኖ ትበቅላለች። እሱ ማለት ደብረ ብርሃን 2700 2800 አካባቢ ነው። ደብረ ብርሃን መብቀል የምትችል ነች። በጣም ሚኒመም እንኳ ዝቅ ቢል እስከ 1750 አካባቢ ድረስ ትበቅላለች። አልፎ አልፎ እነዚህ ከሀያዎቹ ዝርያዎች በጣም የተወሰኑት አፋር ላይ ሄደህ የአፋር ተራራዎች፣ ባሌ ላይ ሄደህ ደቡብ ሄደህ የደቡብ ተራራዎች አካባቢ ታገኛቸዋለህ። የግድ ሙሉ ፕሌኑ ሙሉ አካባቢው ደጋማ መሆን አይጠበቅበትም እነሱን ለማግኘት። አደይ አበባ የተስፋ ምልክት ከመሆንና አዲስ ዓመትን ከማብሰር የዘለለ ፋይዳ አላት። ከሳይንሳዊ ጥቅሞቿ መካከልም ስነ ምህዳርን መጠበቅ መቻሏ፣ የመሬት ለምነትን መጨመሯ፣ ለንቦች ቀሰምና ለማር ግብአትነት ጥቅም ላይ መዋሏ፣ ከፍተኛ የሆነ የቀለም ግብአት መሆኗና በባህል ሕክምና ዘርፎችም የማይተካ ሚና ያላት መሆኗ ከእነዚህ መካከል ጥቂቶቹ ናቸው። በባህል ሕክምና እጅግ በጣም ብዙ በሳይንስ እንኳ ፈውስ የላቸው የሚባሉ በባህል ሕክምና የሚገኝላቸው እንዳሉ ሁላችንም እናውቃለን እናምናለንም። እና በዚያ ዙሪያ ለስኳር ህመም የባህል ሐኪሞች በጣም ፍቱን መድኃኒት አድርገው ይጠቀሙበታል። የጭንቅላት ካንሰር ያለባቸው ሰዎች ለእነሱ ሙከራዎች እየተሰሩባቸው ነው። ከዚያ ባለፈ ክሬሞች ይሰሩበታል። ከለርድ ክሬሞች ይሰራሉ። ክሬሙ ብቻ መሰራቱ ሳይሆን ከለር ወደምትፈልገው ከለር መቀየር የምትችለው ለማድያት ለተለያዩ አገልግሎቶች መዋል የሚችል እጽዋት ነው። አደይ አበባ ይህ ሁሉ ጥቅም ካላት ከተፈጥሯዊ ዑደቷ ባሻገር በሰው ሰራሽ መንገድ ማልማት አይቻል ይሆን? እንደ ቀሲስ ዶክተር አብዩ ማብራሪያ ይህንን ለማድረግ ዘሮችን በወቅቱ ከመሰብሰብ፣ የአበባዋን አጠቃላይ ታሪክ፣ የምትፈልገውን የውሃ መጠን፣ የአፈር አይነት፣ የሙቀትና ቅዝቃዜ ሁኔታ እንደዚሁም በተፈጥሮ የምታገኛቸውን ነገሮች በዘመናዊ አሰራር ለመተካት በጥናትና ምርምር መስራት ያስፈልጋል ባይ ናቸው። አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።